ሰላም ይህ ኖሌጅ ቲዩብ ነው። ለዚህ ቻናል አዲስ ከሆናችሁ መረጃ በትኩሱ እንዲደርሳችሁ ቻናላችንን ላይክ፣ ሰብስክራይብ እና የደወል ምልክቷን በመጫን ቤተሰብ ይሁኑ። ለዛሬው ከእናንተ ጋር ቆይታ የማደርገው ምን ያህል ነኝ ከኖሌጅ ቲፕስ። በመጀመሪያ ደረጃ የምናየው ኢንትሮዳክሽን ቱ ኮምፒውተር ይሆናል። በዚህ ትምህርት ውስጥ 7 ተከታታይ ክፍሎችን ይዤ ወደ እናንተ እመጣለሁ። የመጀመሪያው ክፍል የሚሆነው ኢንትሮዳክሽን ቱ ኮምፒውተርስ ፓርት 1፣ ከዛ በመቀጠል ኢንትሮዳክሽን ቱ ኤምኤስ ዊንዶውስ፣ ኤምኤስ ፓወርፖይንት ፓርት 2 ላይ፣ ፓርት 4 ኤምኤስ ኤክሴል፣ ኤምኤስ ዊንዶው፣ ኤምኤስ አክሰስ፣ ኢንተርኔት ቤዚክሶችን ጨምሮ ሁሉም በጥራትና በሚገባችሁ መልኩ ወደ እናንተ ይዤ የምቀርብ ይሆናል። መልካም ቆይታ። በመጀመሪያ የምናየው እንግዲህ ኢንትሮዳክሽን ቱ ኮምፒውተር ነው። ኮምፒውተር ምንድን ነው በሚለው በጣም ብዙ ጥያቄዎች ይነሳሉ። ነገር ግን በመጀመሪያ ደረጃ ምንድነው ኮምፒውተር ታሪክ የጀመረው ከ2000 ዓመታት በፊት በባቢሎን ሜሶፖታሚያ ነበረ። ከዛ አባከስ ሲወለድ በእንጨት ላይ 2 አግድም ሽቦዎችን የያዘ ይዞ ልክ እንደ ጨሌ አይነት ነገሮችን ይዞ የመጣ ነበር። ከዛ ብሉዝ የሚባል ብሉዝ ፓስካል በ1942 የመጀመሪያውን ኮምፒውተር በመስራቱ ብዙ እውቅና ተሰጥቶታል። ከዛ ቻርልስ ባባጌ እንደ አውሮፓውያን አቆጣጠር ታህሳስ 26 1791 ለንደን እንግሊዝ ተወለደ። ከዛ በ1871 በዛው በለንደን ህይወቱ አለፈ። ይህ ቻርልስ ባባጌ እንግሊዛዊ ምንድነው የሂሳብ ሊቅና ፈጣሪ ነበር። እንዲሁም የመጀመሪያው አውቶማቲክ ዲጂታል ኮምፒውተር እንደጸነሰ ይነገርለታል። ስለዚህ ኮምፒውተር በጣም በርካታ የሆነ የራሱ ፕሮሰሶችን አልፏል። ያው ይሄን አሳጥረን የነገርኳችሁ እንጂ በጄኔሬሽን ከፍለውት ነበረ እያሉ ፈርስት ጄኔሬሽን፣ ሰከንድ ጄኔሬሽን፣ ሰርድ፣ ፎርዝ፣ ፕሬዘንት በጣም በርካታ የሆነ ፕሮሰሶችን አልፏል። ስለዚህ ምንድነው ኮምፒውተርስ? ዋትስ ኮምፒውተር ሲባል ኮምፒውተር ማለት በኤሌክትሮኒክ የሚሰራ ዲቫይስ ነው ማለት ነው። ዲቫይስ ማለት መሳሪያ እቃ ማለት ነው። ሰው ይሄ ማለት በኤሌክትሮኒክ የሚሰራ መሳሪያ ነው። ዳታ አክሴፕት ዳታ አሳን ኢንፑት ፕሮሰስ ምን ያደርጋል? ዳታ ይቀበላል፣ መረጃን ይቀበላል። ከዛ እዚህ ጋር ስቶር የምትባለች ስቶር ያደርጋል and give information። እዚህ ጋር ፕሮሰስ ማለት ያመላልሳል። መረጃን ከተቀበለ በኋላ እንደ ግብአቱ ይቀበላል። ልክ ለምሳሌ አንዳንድ ሰዎች ይደምራሉ፣ አንዳንድ ሰዎች ጽሁፍ ይጽፋሉ። እንደ ሁሉም ከተቀበለ በኋላ ያመላልሳል፣ ፕሮሰስ ያደርጋል። ከዛ ስቶር ያደርጋል፣ ከተቀበለውም እንደገና ያመላልሳል፣ ያከማቻል። እንደገና እነዚህን ያደርጋቸውን ሁሉ ምን ያደርጋል? አሳና አውትፑት ይሰጣል። ልክ እንደ ኮምፒውተር ፕሮግራመሩ ወይም ሶፍትዌር ዴቨሎፐሮቹ እንደነዚህ በእነዚህ ይወሰናል። ይሄ ማለት ምንድነው? ብዙ ጊዜ ዳታን የሚያስቀምጠው በባይነሪ ፎርም ነው። ኮምፒውተር ዳታን የሚያስቀምጠው ባይነሪ ፎርም ነው። ባይነሪ ፎርም ምንድነው ቢባል ለምሳሌ ባይነሪ ፎርም ማለት የነምበር ሲስተም ነው። ይሄ ነምበር ሲስተም ዩዝድ ቱ ኤክስፕረስ የሚደረገው in the base 2 ነው or the base radix of binary number system ነው base 2 ነው። ይሄ base 2 ወይ 0 ነው or 1 ነው። ይሄ በእነዚህ የሚገለጽ ሲሆን 2 ቫልዩ ብቻ ነው የሚኖረው ወይም የሚያስቀምጠው። ተጠቃሚው ስሙን ሲጽፍ ቢደምር ቢቀንስ አበበ ብለው ጫላ ረጅም ስምን ቢኖረው እንደፈለገ ቢጽፍ እሱ አንደርስታንድ የሚያደርገው ወይ በ0 ነው ወይ በ1 ነው ማለት ነው። ስለዚህ ኮምፒውተር የሚረዳው የሰው ልጅ ላንጉዌጅ የእናንተን አማርኛ፣ እንግሊዘኛ፣ ኦሮምኛ ሳይሆን ሁሉ አንደርስታንድ የሚያደርገው ማንን ነው ማለት ነው? ባይናሪ ነምበር ሲስተም ነው። ማንኛውም ኤሌክትሮኒክ ዲቫይስ ዳታን ከሰዎች ከተቀበለ አክሴፕት ካረገ ማለት ነው። ኤሌክትሮኒክ ዲቫይስ ነው ዳታን አክሴፕት ካረገ ከሰዎች ተቀብሎ ዳታውን መልሶ አመላልሶ ወደዛ ኢንፑት ውስጥ በጣም ብዙ ስራዎች ፋንክሽኖች ይሰራሉ። በነገራችን ላይ ሰርቶ አስቀምጦ ስቶር አድርጎ ለሰዎች የሚያሳይ መልሶ የሚያወጣ ከሆነ ይህ ምን ይባላል ማለት ነው? ኮምፒውተር ይባላል። ስለዚህ ኮምፒውተር በ3 መሰረታዊ ክፍሎች ከፋፍለን ማየት እንችላለን። በ3 ዋና ክፍሎች ከፋፍለን ማየት እንችላለን። የመጀመሪያው ኢንፑት ዲቫይስ ነው። ከዛን ከነዚህ የተሰራ ነው ማለት ነው። 3 ኢምፖርታንት ፓርቶች አሉት። የመጀመሪያው ኢንፑት ዲቫይስ ነው። ከዛን ሴንትራል ፕሮሰሲንግ ዩኒት፣ ከዛን አውትፑት ዲቫይስ እንላቸው ናቸው። ኮምፒውተር በነገራችን ላይ ኢትስ ዲቫይደድ ኢንቱ 2 ፓርት። በእነዚህ ነው መስራት የሚችለው በኮምፒውተር ሃርድዌር እና በኮምፒውተር ሶፍትዌር። ኮምፒውተር ሃርድዌር የምንለው ምንድነው የሚያደርገው? የኮምፒውተር ፊዚካል ክፍሎቹ ሲሆን ውጫዊ አካል የምንለው የሚታይ የሚነካ የሚዳሰስ ነገር ከሆነ ምን ትሉታላችሁ? ሲፒዩ፣ ሚሞሪ፣ እነዚህ ሞኒተር፣ ኪቦርድ፣ ማውዝ፣ የኮምፒውተር መረጃን ማከማቻ ሚሞሪ የምንለው የግራፊክስ ካርድ፣ የድምጽ ካርድ፣ ስፒከሮች እና
ማዘርቦርዶችን ያካትታል። ስለዚህ በአንጻሩ ሶፍትዌር የምንለው በሃርድዌር ሊከማችና ይሄ ሊሰራ የሚችል የመመሪያ ስብስብ ነው። በነገራችን ላይ ስለዚህ ስለ ሶፍትዌር በሰፊው የምናየው ነገር ግን የሲስተም ሶፍትዌር፣ አፕሊኬሽን ሶፍትዌር፣ ዩቲሊቲ ሶፍትዌር ተብሎ ይከፈላል። ሲስተም ሶፍትዌር የምንለው እና ኦፕሬቲንግ ሲስተሞችን ይሄ ዊንዶዎችን ጨምሮ የሚሰራው ይሄ ሌላው ኦኤስ ነው። ላንጉዌጅ ትራንዚስተር የምትሰራው ናት። አፕሊኬሽን ሶፍትዌር ስልካችን ላይ የምንጠቀማቸው እነዚህን ኤግዜንደር፣ ቴሌግራም ምናምን እንላቸው ኢዚሊ ኢንስቴል አንኢንስቴል የምናደርገው ሁሉ አፕሊኬሽን የሚባለው ዩቲሊቲ ሶፍትዌር። ይሄን በሰፊው ለብቻው በሌላ ክላስ አስተምራቸዋለሁ። ሃርድዌር ሌላው በሶስት ይከፈላል። ፔሪፌራል ዲቫይስ የምንለው፣ ፕሮሰሲንግ ዩኒት፣ ሚሞሪ የምንለው ነው። ፔሪፌራል ዲቫይስ እንግዲህ ምንድነው የሚያደርገው? በአጠቃላይ እንደ ኮምፒውተር፣ ማውስ፣ ኪቦርድ ያለ ማንኛውም ረዳት መሳሪያ ከኮምፒውተር ጋር የሚያገናኝና በሆነ በራሱ መንገድ የሚሰራ ነው። በሁለት ይከፈላል። ይሄም እንግዲህ ኢንፑት እና አውትፑት ዲቫይስ ብለን የምንለው ነው። ሌላው እዚህ ጋር ፕሮሰሲንግ ዩኒት ነው፣ ሚሞሪ፣ እነሱንም ሁሉንም ተራ በተራ እናያቸዋለን። ኢንፑት ዲቫይስ የምንለው ምንድነው የሚያደርገው? እንደ ጽህፈት፣ ምስሎችን፣ ቪዲዮ ወይም እንደ ድምጽ ያሉ መረጃዎችን ወደ ኮምፒውተር ሲስተም ውስጥ እንዲገባ ይፈቅዳል። ወይም ኢንፑት ዲቫይስ ማለት መረጃ ማስገባት ማለት ነው። ወደዛ እንዲገባ ይፈቅዳል። ከዛ ምንድነው የሚያደርገው? የቃላት ማቀናበሪያና መረጃን ለማስገባት የተወሰኑ ተግባራትን ለማከናወን የሚረዳ የኢንፑት ዲቫይስ የምንለው ነው። ኢንፑት ዲቫይስ የሚባለው እንግዲህ ማውስ፣ እዚህ ጋር ለምሳሌ ኢንፑት ዲቫይስ አያችሁት፣ ማውስ ይባላል፣ ኪቦርድ ይባላል፣ ስካነር ይባላል፣ ባርኮዲንግስ፣ እነዚህ ጆይስቲክ፣ ሌሎች በርካታ የራሱ ማውዝን ስናይ በመጀመሪያ ላይ የተለያዩ ነገሮችን እንዲቆጣጠር የሚያስችል ትንንሽ ጥቃቅን መሳሪያዎችን የያዘ ነው። ለምሳሌ እንዲህ ሳረጋያችሁ ሲያንቀሳቅስ ማውዝ ነው። ፖይንቲንግ ዲቫይስ እዚህ ጋር ሴት ስካን ምናምን ባርኮ እንደዚህ የምንላቸው ነገሮች ሁሉ እዚህ ጋር ፖይንት ያለውበትን ነገር የሚጠቅመን ማለት ነው ማውዝ የሚባለው። ሶስት ፓርቶች አሉት ግን ቤዚክሊ ሁለት ነው፣ ራይት እና ሌፍት ክሊክ የምንለው። ሌላኛው የስክሮል ቦርድ መሃል ላይ ነው። ራይት ማለት አዲሽናል ዩዘሩ የሚያደርገው ለምሳሌ እዚህ ጋር ራይት ባረጋያችሁ ሜኑ ነው የሚያመጣው። እዚህ አንድ ፎልደር ላይ ዊንዶውስ ላይ አያችሁ እዚህ ራይት ሳረግ ዝርዝር ነው የሚያመጣልኝ ኒው ፎልደር ምናምን ነው። ግን ሌላው ሌፍት ክሊክ የምንለው ፖይንት ነው። ክሊክ ሳረግ እንደዚህ ያን ነገሮችን እንድንሰራ የሚያደርገን ነው። ቦሏ ወደ ታች ወደ ላይ እንድናረግ የምታረገናት። ሌላው ኪቦርድ የምንለው ነው። ይሄም መሰረታዊ ነው። በነገራችን ላይ ማውዙ የሚሰራው ምንድነው? የራሱ የሆነ ፓወር የሚያገኘው ከኤሌክትሪክ ቀጥታ ሳይሆን ከራሱ ከኮምፒውተሩ ነው። ኮምፒውተሩ ማለት ከሲስተም ዩኒቱ ፕላግ ይደረገው ማለት ነው። ከሱ ነው ከፕሮሰሰሩ ቀጥታ ከነዚህ ምን ያደርጋል ያገኛል ማለት። ሌላው ኪቦርድ ነው። ይሄም ቀጥታ ከሲስተም ዩኒት ጋር ነው የሚሰካው። ሲስተም ዩኒት ጋር ኮኔክት ያደርጋል። የራሱ የሆኑ ይሄ ፋንክሽን ኪ፣ አሮ ኪ፣ ስፔስ ኪ፣ ኢሬስ ኪ የምንላቸው በጣም በርካታ ነገሮችን ሌተር፣ ነምበር፣ ሲምቦሎችን ሁሉን የያዘ ነው። በነገራችን ላይ እነዚህ ብዙ ነገሮች ያሉት ናቸው። ይሄን በሰፊው ለብቻ ክፍል ይዘን የምናየው ይሆናል። በጣም በርካታ ነገር አለ። ኮድ የምንለው ስፒከር የምንላቸው እነዚህ ያው ኢንፑት ነው የሚያደርገው። ይሄም መረጃ ምን ያደርጋል? ይሄ ስካነር ምን ያደርጋል? ሃርድ ኮፒ ማለት ለምሳሌ ፎቶ ስታሳጥቡ እንደዚህ ልደት ምናምን ሲሆን የሰውየውን ፎቶ ካጣን ወስደን እዚህ ውስጥ አስገብተን ኮምፒውተር ጋር ኮኔክት ያደረገ ነው። ሳይዙን እናሳድጋለን። እንደዚህ በባነር መልክ ምናምን የሚሰሩ አብዛኛው ነገሮች ሶፍት ኮፒን ማነው ሃርድ ኮፒ ወደ ሶፍት ኮፒ የሚቀየረው ማን ይባላል? ስካነር ይባላል። ሌላው እዚህ ጋር የምናየው አውትፑት ዲቫይስ የምንለው ነው። ከአውትፑት በፊት እስቲ ፕሮሰሰር እና ፕሮሰሲንግ ዩኒት የምንለው ሴንትራል ፕሮሰሲንግ ዩኒት የምንለው ይሄ ኮምፒውተር ውስጥ ለሚካሄድ ማንኛውም አይነት ኦፕሬሽን ኃላፊነቱን የሚወስድ ፕሮሰሲንግ ዩኒት ነው። ምን ያደርጋል? ልክ እንደ ሲፒዩ፣ ሚሞሪ፣ ማዘርቦርድ መሳሪያዎችን በጠቅላላ የያዘ ነው። ሚሞሪ ዲቫይስ የምንለው እንግዲህ ምንድነው የሚያደርገው? እዚህ ጋር ይሄኛው የኮምፒውተሩን ሲስተም ውስጥ ያሉትን እንደ አንዳንድ ነገሮች የሚያከማች አካላት ያሉት ናቸው። ሴንትራል ዩኒት የምንለው ሲፒዩ፣ ይሄ ብሬን ኦፍ ኮምፒውተር የምንለው ኮምፒውተራችን አእምሮ የምንለው ነው። የኮምፒውተራችን ምንድነው? አእምሮ ነው። በጠቅላላ ኢንፑት አውትፑት ትራንዛክሽን የሚሰራው ሲስተሙን ኮንትሮል የሚያደርገው ሲፒዩ ነው። ይሄ ሴንትራል። ሌላኛው አርትሜቲክ ኤንድ ሎጂክ ዩኒት አለ። በሶስት ኮምፕረስ አድርገን ነው የምናየው። ሲፒዩን ኮንትሮል ያደርጋል። ኢንፑት አውትፑት ትራንዛክሽን ማቴማቲካል ኦፕሬሽን የሚሰራ አዲሽን፣ ሰብትራክሽን፣ መልቲፕሊኬሽን፣ ዲቪዥን የምንለውን ይሰራል። በሌላ መልኩ ሚሞሪ ዩኒት ነው። ይሄ ስቶሬጅ ዲቫይስን ኮንትሮል ያደርጋል። ሬጂስተር ሲስተም የሚሰራው ነው። ስለዚህ ፕሮሰሲንግ ዩኒት ማለት ዋና መረጃን የሚያመላልስልን ክፍል ማለት። ለምሳሌ አንድ ቤት ስንሄድ አሁን ልክ ይሄ መኪና ኦር ደግሞ የሆነ ነገር ለመስራት ወፍጮ ቤት ስንሄድ ሁሉም የራሱ የሆነ ምን አለው መረጃን ይወስዳል፣ ከቤት ይወጣል፣ ጫማውን ያረጋል። ይሄ ማለት ግብአት ይያረ ከዛም ፕሮሰስ ከዛ ሄዶ ወደሚሰራ መስሪያ ቤቱ ይገባል፣ ቁጭ ይላል። ሁሉም ልክ እንደ ራሳቸው
ላይፍ ሳይክል እንዳላቸው ለኮምፒውተርም የራሱን ላይፍ ሳይክል አለው። ኢንፑት ያደርጋል ቅድም እንዳልኳችሁ መረጃን በማውዝና በኪቦርድ አማካኝነት ወደዚህ ይሄ within a moment በጣም በርካታ ስራ ይሰራል። በነገራችን ላይ የመጀመሪያ ከሰው ልጅ ቋንቋ ቅድም እንዳልኳችሁ ባይነሪና አንደርስታንድ የሚያደርገው መሽን ብያለሁ ወደዚህ ገለብጣን ከዛን በጣም ሌሳን ኦፍ ሰከንድ በሆነ ሜዠርድ የሚደረገው በጣም ከሰከንድ ባነሰ ነው ወደ ሂውማን ላንጉዌጅ ይገለብጣል። ከዛ ወደዚህ ይልካል። በጣም ስራዎች ነው የሚሰራውና በጣም የሚገርመኝ ከዲቫይሶች ሁሉ የሚገርመኝ ኮምፒውተር ለዚህ ነው። ሌላው አውትፑት ዲቫይስ ምንለው ነው። አውትፑት ዲቫይስ እንግዲህ ምንድነው የሚያደርገው መረጃን ከውስጥ ወደ ውጭ ያወጣልና ለሰው ልጅ ተስማሚ በሆነ መልኩ ለማስተላለፍ ለምሳሌ ይችላል። ለምሳሌ ድምጽን በስፒከር የሚያወጣ እዚህ ጋር በስፒከር አማካኝነት ከውስጥ ወደ ውጭ ያወጣልና ሳውንድ ነው የምንሰማው ማለት ነው። ሶፍት ኮፒን ወይም ጽሁፍን በምን ያወጣልናል? በፕሪንተር ያወጣልናል። በፕሪንተር የሚያወጣ ሞኒተር የምንለው ይሄ ማለት በጣም ዋናው የአውትፑት ዲቫይስ ነው። ዋና ውጤት ማሳያ ነው። ለምሳሌ በስክሪናችን ውስጥ ፒክሰል የሚባሉ አሉ ነገሮች አሉ። በጣም ጥቃቅን ነጥቦች ምልክት ያላቸው ነገሮች እነዚህን ወደ ኤሌክትሮኒክ ኃይል ወደ ብርሃን ለመቀየር ምስሎችን ይሰራል። ወደ ኃይል ቀይሯቸው እነዚህ እንደምታዩት በጣም ፒክሰል በጣም ጥቃቅን ነገሮች ናቸው። ወደ ኃይል ይቀይራል። ሌላው የሚጠቀመው ቪጂኤ ኬብል ቪዲዮ ግራፊካል አክሰለሬተር ኬብል ይጠቀማል። ከሲስተም ዩኒታችን ጋር ኮኔክት ያደርጋል። ስለዚህ የሚያዩት ዲቫይስ ነው። ሌሎች ፕሮጀክተር ፊልም እንደምትሲኒማ ስትገቡ የምታዩበት በጨረር አማካኝነት ወደ ግድግዳ ወደ ተወጠረ ጨርቅ የሚያስተላልፍ ነው። ሄድፎኖች አሉ። ሌሎች እነዚህ በጣም ወሳኝ የሆኑ አውትፑት ዲቫይሶች ናቸው። ሌላው የሁለቱ ቁርኝት ነው የኢንፑት እና አውትፑት ዲቫይስ። እዚህ ጋር እንደምታዩት ኤግዛምፕል ኦፍ ኢንፑት እና አውትፑት ዲቫይስ ኢንፑት ያደርጋል መጀመሪያ መረጃን ያስከ ይሄ የምታዩት ሲስተም ዩኒት ነው። ይሄ የፓወር ሰፕላይ ነው። ኢንተረፕተብል ፓወር ሰፕላይ ዩፒኤስ ምንለው ይሄ ምንድነው የሚያደርገው በቀላሉ መረጃን ማለት ኃይል ሲቆጣጠርና ሲወርድ ኃይልን ፓወር ሲጠፋ ምናምን እንደዚህ አይነት ነገሮች የሚቆጣጠርና የራሱ የሆነ ኃይል የሚይዝ ከዛ በኋላ ለኮምፒውተሩ ኃይልን የሚሰጥ ነው። ለዚህኛው እንደምታዩት ፓወር ፕላግ ያደርጋል። ይሄ ቀጥታ ከዚህ መሰካት ይችላልላችሁ። ስለዚህ በጣም ይሄ ወሳኝ ነው። በነገራችን ላይ ፓወር ሲበዛ ሲያንስ እነዚህ በጣም የሚረበሹ በእነዚህ ሲወጣ ሲወርድ እቃዎች ይቃጠላሉ። ለዚህ ዋነኛው ዩፒኤስ ብትጠቀሙ ይመከራል። ሌላው ሲፒዩ እዚህ ውስጥ ያለው ሴንትራል ፕሮሰሲንግ ዩኒት ብሬን ኦፍ ኮምፒውተር it is at the case then ይሄ ሞኒተር www.or something.com it is to that አሁን እነዚህ እንደምታያቸው ዋነኛ ነገር ናቸው። ሞኒተር ይባላል። እዚህ ጋር ኪቦርድስ ማውስ እነዚህ ኢንፑት ዲቫይሶች ናቸው። እነዚህ ደግሞ አውትፑት ዲቫይስ ናቸው። አምፕሊፋየር ኦር ፕሪንተርስ መረጃን ወደ የሚያወጥ በነገራችን ላይ ኮምፒውተር አንድሮይድ ዲቫይስ የሚባለው ለዚህ ነው። ይሄም ፓወር ይፈልጋል ይሄም ይፈልጋል። አያችሁ እዚህ ጋር እነዚህ ኦን ኦፍ አላቸው ለቱ። ስለዚህ ኤሌክትሮኒክስ ዲቫይስ ይባላሉ ማለት ነው። በሌላ መልኩ ስቶሬጅ ነው ሚሞሪ የምንለው። ሚሞሪ በሁለት ነው የምንከፍለው። እንግዲህ ስቶሬጅ ማለት መረጃን ቅድም እንዳልኳችሁ የሚያከማች ማለት ነው። መረጃ ምን ያደርጋል ስትባሉ ሚሞሪ ያከማቻል በራሱ የሆነ ያው ካፓሲቲ ያላቸው። ሌላው ሚሞሪ በሁለት ነው የሚከፍለው ፕራይመሪ እና ሴኮንደሪ ሚሞሪ ብለን እንከፍላለን። ዋና ምንለው ፕራይመሪ ሜን ሚሞሪ ሴኮንደሪ እና አዲሽን ቱ ዩ ሶ የባክአፕ የሚጠቀምበት በአዲሽናሊ ዳታውን የሚይዝበት ማለት ፕራይመሪ የምንለው እንደገና በሁለት ነው የሚከፍለው ራም እና ሮም። ራም ማለት አር ራንደም ኤ አክሰስ ኤም ሚሞሪ ይባላል። ሮም ደግሞ አር ሪድ ኦ ኦንሊ ኤም ሚሞሪ ይባላል። ብዙ ጊዜ ትሰማላችሁ ታውቁታላችሁ ተስፋ አደርጋለሁ። ራንደም አክሰስ ሚሞሪ የምንለው ቮላታይል ነው። ኤ ቼንጀብል ተቀያያሪ ነው። ኤዲት ማድረግ እንችላለን ሬዝ ማድረግ እንችላለን ቤዝድ ራም ላይ ሆነ። ሮም ደግሞ ሪድ ኦንሊ ሚሞሪ ነን ቮላታይል ነው። ፐርማነንትሊ ሳይሆን ኢትስ ፐርማነንትሊ ስቶሬጅ አይ ደግሞ ቴምፖራሪ ነው። ይሄ ጊዜያዊ ነው ዘለቂታዊ ነው ማለት እዚህ ጋር ሆነ ማብራት ከጠፋ ኦል ዳታ will be lost እናደርጋለን። እዚህ ግን ስቶር አድርገናል ማለት ነው። ሴቭ አስ ብለን ስንመጣ ይሄ እንደገና በሁለት ይከፈላል። ዲራም እና ኤስራም ነው። ዳይናሚክ ምንለው ዳይናሚክ ራንደም አክሰስ ሚሞሪ እና ስታቲክስ ራንደም አክሰስ ሚሞሪ ምንለው ነው። ሮም እንደገና በሶስት ይከፈላል። ፒሮም ኢሮም ኤንድ ኢሮም ምንላቸው ናቸው። ፒሮም ምንለው ይሄ ፕሮግራማብል ሪዲንግ ኦንሊ ሚሞሪ ይሄ ፕሮግራማብል ነው ሪድ ኦንሊ ሚሞሪ ነው። ይሄ ኢሮም ምንለው ምንድነው ኤሌክትሮኒክ ነው ኢሬዘብል ኦንሊ ሚሞሪ ነው። ይሄ ኢኢ ምንለው ነው በነገራችን ላይ ኤሌክትሮኒክስ ኢሬዘብል ሁሉም ፕሮግራም ነው። ይሄ ኢሬዘብል ፕሮግራማብል ሪድ ኦንሊ ሚሞሪ ኤሌክትሮኒክስ ኢሬዘብል ፕሮግራማብል ሪድ ኦንሊ ሚሞሪ ምንላቸው ናቸው። እነዚህ ናቸው። እነዚህ ከራሳቸውና አንድ ክፍል አዘጋጅላችኋለሁ በተስፋ አደርጋለሁ። ኮሜንት ካላችሁ ግን ለምሳሌ ስለዚህ ማወቅ የምትፈልጉት ኢንቦክስ ማድረግ ትችላላችሁ። ከዚህ እስካሁን ካየናቸው ውስጥ በመሰረታዊ ስለዚህ ብቻ ብላችሁ ሁሉም በነገራችን አንድ ሰዓት ላይ አይበቃውም። ይሄ አንድ ሰዓት አይበቃውም፣ ሁለት ሰዓት አይበቃውም።
ስለዚህ ማውራት እንችላለን። ቅድም እንዳየነው ስለዚህ ስለ ኢንፑት በደንብ ማወቅ ፈልጋለሁ መብታችሁን ጻፉልኝ። ስለ አውትፑት ስለ ሁሉም ነገር ፕሮሰሲንግ ዩኒት ለብቻ በጣም እንደውም በጣም ብዙ ነገር አለ። ላንጉጆችን እናወራለን፣ ፕሮግራሚንግ ላንጉጆችን ማውራት ስለ ሁሉም ተራ በተራ እናያለን። በመጨረሻ ይሄን ይመስላል የዛሬው ሰው ሰልፍ ኤክሰርሳይዝ አለ። እስቲ በቀጣይ ላይ ኢንቦክስ አድርጉልኝ። ይሄን ለሰራችሁ ልጆች ሙሉ ካገኛችሁ ወይም ፈጥናችሁ ስፔሻሊ ፈጥናችሁ ኢንቦክስ ካረጋችሁልኝ የመጀመሪያው which is of that's the example of hardware አንብቡትና ከነዚህ አክብቡ። ለምሳሌ ኤ ከሆነ ኤ ብላችሁ ወይም ደግሞ በሌላ ሉክ ላይ ፎቶ አንስታችሁ ኢንቦክስ አድርጉ። እዛው ኮሜንት ፔጅ ላይ ኤ ቢ ብላችሁ ጻፉ። እነዚህን በቀላሉ ጻፉልኝ። ከዛን እያጠነከር ነው ኤክሰርሳይዝ 1 ነው። ይሄ ኤክሰርሳይዝ 1 ልበልላችሁና ኤክሰርሳይዝ 1 ነው 2 3 እያልን እንቀጥላለን። ለዛሬው እዚህ ላይ ብቃን። በነበረን ጊዜ በጣም ደስተኛ ነኝ። ፔጃችንን ላይክ ሰብስክራይብ አድርጉ። ማንኛውም ጥያቄ ስለ ኮምፒውተር ማንኛውም ጥያቄ ካላችሁ ጠይቁ። በነገራችን ላይ ኮምፒውተር ብቻ ሳይሆን በየትኛውም የትምህርት ዘርፍ የከበዳችሁን ነገር በቀላሉ መለስ እንችላለን። ካልሆነ ግን ያው በዚህ ይሄን የዩቲዩብ ለየት የሚያደርገው ምንድነው ተከታታይ የሆነ ትምህርቶች ሲኖራቸው ነገር ግን በየትኛው ፊልድ ላይ ከዩኒቨርሲቲ ወይም ከተቋማት መምህራንን እየጋበዝን የራሳቸውን ሌክቸር የሚያደርጉትን ቪዲዮዎች እዚህ ላይ መከታተል ይችላላችሁ። ግን ኢንቦክሰር ይሄን ኮርስ እንፈልጋለን ለምሳሌ ዩኒቨርሲቲ ላይ ካላችሁ ይሄን ብላችሁ በቀላሉ ለማወቅ የምትፈልጉ ይሄን ኢመርጂንግ ቴክኖሎጂ ፍሬሽማን ላይ በጣም ብዙ ኮርሶች አሉ። እነዚህ ስለ ፕሮግራሚንግ ላንጉጆች ማወቅ ከፈለጋችሁ ዌብ ዴቨሎፐር እነዚህን በተከታታይ እናቀርባለን። በዚህ ግን አሁን በዚህ ተከታታይ ጊዜያት የሚኖረን ስለ ኢንትሮዳክሽን ቱ ኮምፒውተር እናያለን። ታንክ ዩ ምን ያህል